የሚሰማችሁ በቀጥታ ያላችሁ በየቤታችሁ ሆናችሁ ያላችሁ ሁሉ ሰላም እግዚአብሔር ሁላችን ጋራ ይሁን። እንደምን አላችሁ? ሰማይን ያመሰሶ ከነግሱ የዘረጋ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና ደመናን ያለ ድምፅ የሚመራው አየርን ሳይታይ የሚያስጉዘው የሚታየውንም የማይታየውን ሁሉ የፈጠረ ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ በተወሰኑ ደቂቃዎች የምንማርበት የትምህርታችን ርዕስ እንደዚህ የምትፈሩት ለምንድን ነው በሚል ኃይለ ቃል ይሆናል። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙት ሁሉ በልቡናችሁ ጽላት ይጻፍላችሁ፣ በአእምሯችሁም ይቅረጽላችሁ፣ ለእኔ ምስጢሩን ለእናንተም አስተዋይ ልቡናን ያድላችሁ። የነቢያት ሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። የአብ ጸጋ ይደርባችሁ፣ የወልድ ቸርነት አይለያችሁ፣ የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። ምልዕተ ክብር፣ ምልዕተ ውዳሴ፣ መዝገበ ጸሎት፣ አቁራሪተ መዓት፣ ሰዓሊተ ምሕረት፣ ምዕራገ ጸሎት፣ መዓዛ ቅዱሳን፣ ማምላክ ወላዲተ አምላክ በምልጃው አትለየን። የሊቀ መላእክት የቅዱስ ገብርኤል ጥበቃ በሁላችን በሀገራችን በሕዝባችን በመላው ዓለም ሁሉ አድሮ ይኖርልን። እንደዚህ የምትፈሩት ለምንድን ነው? ይህንን ያለው በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ ያላቸው ቅዱሳን ሐዋርያት ናቸው። እንደዚህ የምትፈሩት ለምንድን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ሲጠይቅ የእኛን ባህሪ ሳያውቅ ቀርቶ አይደለም። እንደምታውቁት እሱ ራሱ ነፍሴ ታወከች ሲል ሰምተናል። ነፍሴ ታወከች፣ እስከ ሞትም ድረስ አዘነች ብሏል። ባህሪያችንን ሳያውቀው ቀርቶ አይደለም። ብርሃነ ዓለም ቅዱስ ጳውሎስ እንዲህ አይነት ሊቀ ካህናት አለን ይላል። ድካማችንን የሚያውቅ ይላል። ድካማችንን የሚያውቅ አባት አለን፣ ስሙ ለዘላለም የተመሰገነ ይሁን። በገዳመ ቆሮንቶስ ሳይውል ሳያድር ከተጠመቀ በኋላ አርባ ቀንና አርባ ሌሊት ጾሟል። ወጾመ አርባአ መዓልተ ወአርባ ሌሊተ ቅዱስ ማቴዎስ በጻፈው ወንጌል ምዕራፍ 4:2 አርባ ቀንና አርባ ሌሊት ጾመ ወእምዝ ተሮር ከዛ በኋላ ተራበ። ሰማችሁ? ስትጠጾሙ
አርባ ቀንና በአርባ ነው ከዛ በኋላ ተራበ ተራበ የሚጀምረው ወቼ ነው 40ኛ ቀን ላይ ወስ የሚጀምረው ቀን ላይ 40 ቀን ሙሉ ጾሞ ከዛ በኋላ ተራበ ሲል እንዴት ብሎ መጠየቅ ያስፈልጋል ተራበ የሚጀምረው የመጀመሪያ ቀን ስለሆነ ለማንኛውም እንዳልኳችሁ ለምንድነው እንዲመስፈሩት ያለው እሱ ባህሪያችንን ባህሪ አድርጎ ስለረሳ በስጋው ተርቧል በስጋው ተጠምቷል በስጋው ደክሟል ግን ባህሪውን ለማወቅ አባቶቻችን እንደሚያስተምሩ ቤተክርስቲያን እንደምትነግረን የኔና የናንተ አምላክ ኢየሱስ ክርስቶስ ረቂቅ ዘአምረቂቅ ነው ረቂቅ ዘአምረቂቅ ነው ተመልከቱ እርሱ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ነው አብ ረቂቅ ነው ወልድ ረቂቅ ነው መንፈስ ቅዱስ ረቂቅ ነው ረቂቅ ዘአምረቂቅ ነው አባቱ ረቂቅ ነው እሱ ረቂቅ ነው ይህንንም ሲያሳየን በህቱም ድንግልና ተጸንሶ በህቱም ድንግልና ተወለደ ከድንግል ማርያም ክብርና ምስጋና ለሰማይ ተራሩ ይድረሰው ረቂቅ ዘአምረቂቅ ነው አንደኛ ሁለተኛ እሱ ዘኢይርህ ነው እምዘ ኢይርህ ነው ከማይራበው እሱ የማይራበው ከማይራበው ነው ይሄም ደግሞ ሲሆን 40 ቀንና 40 ሌሊት በገዳመ ቆሮንቶስ ጾሙ አሳየን ማይራብ ነው በአርባኛው ቀን ተራበ ሲደርግም አዎ የዲያብሎስን ፈተና አዎ ወቀርበ ዘአምክሮ የሚፈተነው ቀረበ ይላል ድል ይመታው ዘንድ ስለኔና ስለናንተ ነው እንጂ እርሱ አምላካችን ኢየሱስ ክርስቶስ ዘኢይትገሰስ ዘኢይትገሰስ ነው ሶስተኛው የማይመረመር ነው አይመረመርም በማክሰኞ ሊጦን ካህናት የሚደግሙት ጸሎት አለ እኛ የምንጸልየው ጸሎት ስምከ ሕያው ዘኢይመውት ትጉህ ዘኢይደቅስ ይላል የማይሞት ስም ሕያው ይሆንክ የማታንቀላፋ እንለዋለን ክብርና ምስጋና ለስም አጠራሩ ይድረሰው አንድ ጊዜ ቅዱስ ጴጥሮስ ጌታን ትተኛለህ ብሎ ጠየቀው ቅዳሴ ማርያም ስታስቀድሱ ሰምታችሁ ከሆነ ለጴጥሮስ እንዳሳየው ይላል ደጉ መነኩሴ አባ ሕርያቆስ በረከቱ ይደርባችሁ ለጴጥሮስ እንዳሳየ ሁሉ በእጁ የተያዘ ነው ይላል ትርጓሜው ላይ ቅዳሴውም ላይ የለም በግልጽ ያለው መጽሐፈ ቀለሚንጦስ ላይ ነው የቅዳሴውም ትርጉሙን እንዳሳየ ብቻ ብሎ ዘሎ ነው የሚያልፈው ቀለሚንጦስ ላይ በመጽሐፈ ቀለሚንጦስ ከሰማንያ አንዱ በአንዱ ላይ ግን ያሳየዋል ጴጥሮስ ጌታን ጠየቀው ትተኛለህ ወይ ከዛ ጌታ ምን አደረገ መሰለህ ያዝ አለና የዓለምን ካርታ ሉል ለጴጥሮስ ሰጠው የዓለምን ካርታ ለጴጥሮስ ሰጠውና አውቆ ጴጥሮስ ላይ እንቅልፍ አመጣበት ጴጥሮስ ያችን እንዲያዝ እንቅልፍ መጣበት የጠየቀው ጥያቄ ምንድን ተተኛለህ ወይ ታንቀላፋለህ ወይ ትጉህ ዘኢይደቅስ የማያንቀላፋ ትጉህ ነው እሱ ጴጥሮስ ግን ጠየቀ ባለሟል ነው የፈለገው ጠይቀ ወዲያው ጴጥሮስ ላይ እንቅልፍ ሲለቅበት ቅዱስ ጴጥሮስ እንደ ማንጎላጅ ሲል ልትወቀሰት ብል እንዲያዛል አታንቀላፋም ማለት እማንቀላፋ አምላክ ክብርና ምስጋና ለሰማይ ተራሩ ይድረሰው የማይመረመር አምላክ የኔና የእናንተ አምላክ የሚመረመር አምላክ አይደለም ብዙዎች ሊመስላቸው ይችላል የኦርቶዶክስ አምላክ አይመረመርም የተዋህዶ አምላክ አይመረመርም የክርስትና አምላክ አይመረመርም የሚሰራውን የሚያውቅ የለም በስልጣኑ ሽረት የለበትም በመንግስቱ ህንፀት የለበትም የምድር መሪዎች የምድር ነገስታት ዛሬ ቢታዩ ነገ የሉም ለዘላለም የሚኖር የኦርቶዶክስ አምላክ ግን ለዘላለም ከብሮን ይኖራ እግዚአብሔር ስተቀራ መቅደሱ እግዚአብሔር ዘላለም በመቅደሱ ነው ያለው ይላል ክብርና ምስጋና ለስም አጠራሩ ይድረሰው እስቲ ተናገሩ እግዚአብሔር ለዘላለም በመቅደሱ ነው ከ25 ዓመት በፊት ብቸኛ ሰው ነበርኩ ቃል ሳስደግም አሁን ብዙ መምህራን ላይ ይቻሉ ቃል ሲያስደግሙ ብሎ ምን ማለት ነው ባል ነበር አሁን ግን ብዙዎች ላይ ይቻሉ ዘኢይትገሰስ ዘኢይትገሰስ የማይመረመር ሲያሳይ በውሃ ላይ እየተራመደ ሄደ የማይመረመር ያንተ አባት ያንቺ አባት ክብርና ምስጋና ለዘላለም ድረስ እሱ ነው ለምንድን ነው
እነዚህ ናቸው ይሄ ሁሉ የሆነ ታዲያ ምን ያሰራቸዋል እንዴት ይላል ጌታ ይገርማል እኮ ከዛ በኋላ ምን ሆነ እርሱ በስተኋላ ትራንስተንተር ሰው ተኝቶ ነበር ብዙ ጊዜ ተሰሙታል አልቼልካ ከዛ አለቁና ስልጣፍ አይገድህም እንዴ አሉት ጌታ ጀልባ ላይ እኮ ነው ያለ ያንቀላፋ መስሏቸዋል ተኝቷል ስልጣፍ አይገድህም አሉ ተነሳ እንዲህ አለ እንዲህ የምትፈሩ ስለምን ነው እንዴት ስነት የላቸው ማላቸው አሁን ያልኳቸው ነገሮቻቸው አንደኛ ምሽት ሁለት ባህር ሶስት አውሎ ነፋስ አራት ማዕበል እነዚህ ምሽት ላይ ተከሰቱ እነዚህ ሁሉ ሲሆኑ ጀልባውን ውሃውን ሳናውጣት ጌታ ግን ተንተርሶ ተኝቶ ነበር ስንጠፋ አይገድህምን ብለው ሄደው ቀሰቀሱት እሱም ተነሳ እናንተ እምነት የጎደላችሁ እናንተ እምነት የጎደላችሁ ለምንድነው እንደዚህ የምትፈሩት አላቸው ፍርሃት ምን ጋር ነው የሚሰማችሁ የሳይንስና የኦርቶዶክስን ትምህርት ልዩነት ልንገራችሁ እዚህ ጋር ስለ ፍርሃት ሳይንስ ምን እንደሚልና ኦርቶዶክስ ምን እንደሚል ለማንኛውም ጥያቄ ፍርሃት ምን ጋር ነው የሚሰማችሁ ምናችሁ ነው የሚሰማችሁ ፍርሃት ምናችንም ልባችሁ ድንጋጤስ ድንጋጤ ምን ጋር ነው የሚሰማችሁ ይሄ ቤተክርስቲያናችን ትምህርት ፍርሃት ድንጋጤ ረአድ የሚባሉ ነገሮች አሉ ፍርሃት ልብ ላይ ድንጋጤ ጭንቅላት ላይ ረአድ ጉልበት ላይ ነው ሳይንስ ምንድን ነው የሚለው በነገራችን ላይ ፍርሃትና ድንጋጤ ሳይኮሎጂ ራሱ ያምታታል ፍርሃትና ድንጋጤን አንድ አይነት ያደርጋቸዋል ፍርሃት ለምሳሌ የሚሰማ ይላል ፍርሃት ጭንቅላት ውስጥ ነው ተረብረም ጎን ያለ እንደ ባቄራ ፍሬ የሚመስል አንድ አለ አሚግዳላ የሚባል part of the brain እና ፍርሃት በሳይንሱ ጥናት አሚግዳላ ላይ ነው አሚግዳላ ላይ ይሰማል ብለ ያስባል እኛ እዚህ ይሰማል የምንለው በቤተክርስቲያናችን ትምህርት ድንጋጤ ነው ድንጋጤ ዜጋ ስደነግጡ ምን ይሰማችኋል ስደነግጡ ምን ታደርጋለህ ስደነግጡ ምን ደምታረጋለህ ሰውነታችሁ አንድ ነገር ወዲያውኑ ያመጣል ቢያንስ ሶስት ነገሮች ይሄ በሳይንሱም የተረጋገጠ ነገር ድንጋጤ ነው አንደኛ ክቡ ማለት ድርቅ ማለት ፍሪዝ ማለት ክቡ ድንግጥ ሁለተኛ አንዳንድ ሰዎች ሁለት አሩ ይችላል ፈጥነክ ፈጥነ ምትለው የሆነ አንድ ነገር ቢያስተነግድ ሳታቆቁ ድንገት የሆኑ ሰዎች ይሄ ፕራንክ የሚያደርጉ አንድ ሰዎች አሉ ዝም ብለው የሚሮጡ ሰዎች ዝም ብለው የሚሮጡ በተለይ አንድ አረብ ፕራንክ ትንሽ የሚያዝናና አይነት ሰው አለ የሆነ ጥቁር ቀረጢት ይዝና ሰዎች በሰበሰቡ ታይታችኋል አላህ አክበር ይልና ይጥልና ፈጥነክ ይላል ፈጥነክ እነሱን ተከተል አላገጥኩ ምንራ ያርፋ አጥንት በቃ ቴሮሪስት ብሎ ነው የሚያስበው ሶስተኛው ድንጋጤ ወደው ሲመጣ ለአንድ ነገር ትዘጋጃለህ አናንስ ለጦርነት ፍሪዝ ራም ፋይት እንደዚህ ነው መጀመሪያ ክቡ ድርቅ የሚል ሰው ይለዋል ሲደረግ አንዳንዱ ደግሞ ወዲያው ዝግጁ ይሆናል ሊቧቀስ አንዳንዱ ደግሞ ማንም አይዘውም ቀመኒሳ አይደርስበትም እሱ ሲሮጥ አባታቸው በፍርሃት በቃ በፍርሃት ፈጥረክ የሚሰዋል ደንግጡ እነዚህ በሳይንስ የተጠኑ ጥናቶች ናቸው ርዕሳችን ምን ነበር እንደዚህ ምን ያስፈራቸው ምንድን ያስፈራቸው እንደዚህ የሃይማኖት ሰዎች ከሆነ ኦርቶዶክስ ተዋህዶ ቤተክርስቲያን የትምህርቴን አጋማሽ ጨረስ ወደ ማጠቃለያው ልመጣ የኦርቶዶክስ ልጆች የተዋህዶ ልጆች ለእናንተ ለሐዋርያቱ ነው ሐዋርያት ናቸው የሐዋርያት ልጆች ናቸው ምን ያስፈራቸዋል መጀመሪያ ልንገራቸው መርከቧ ኦርቶዶክስ ተዋህዶ ናት መርከቧ ኦርቶዶክስ ተዋህዶ ናት መርከቧ ውስጥ ማን ያለው ኢየሱስ የለም አለ ደቀ መዛሙርት የሉ አለ መርከቧ ኦርቶዶክስ ተዋህዶ ህዝብን ወደ ገነት መንግስተ ሰማያት የምታሻግር ናት ወደ ማዶ
ወደ ማዶ ወደ ገነት ወደ መንግስተ ሰማያት ለመግባት ግን እዚህ ምድር ላይ ያሉ ፈተናዎች አሉ። አንድ ምሽት፣ ሁለት ባህር ይናወጻል፣ ዓለም ትናወጻለች። ሶስት አውሎ ነፋስ፣ አራት መቀለ። ሰማችሁላችሁ? ኦርቶዶክስ ተዋህዶ ቤተክርስቲያን ጀምራ ያለች ጀምራ ውስጥ ኢየሱስ አለ። ለስም አጠራሩ ክብር ምስጋና ይግባ አምላካችን። ደቀ መዛሙርት አሉ፣ በረከታቸው በሁላችሁ ላይ እንደዘናብ ይውረድ። መርከቢቱ ውስጥ ግን ምን መጣ? አውሎ ነፋስ ተነስቶ በዛ ጨለማ መርከቢቱ ውስጥ ይገባ ነበር። ይገባባታል ፈተና። ኦርቶዶክስ ተዋህዶ ውስጥ ይመጣል ፈተና። ብርቅ አይደለም ለኦርቶዶክስ ፈተና። አንተ ለብርቅ የመሰለ አንብበህ ማታቅ፣ ገድል ማታቅ፣ ድርሳን ማታቀው ፈተና አዲስ ይሆንባል። ለኦርቶዶክስ ፈተና አዲስ አይደለም። አይተናቸዋል። እነ ጳውሎስን አንገታቸው ሲቆረጥ አይተናል። እነ ጴጥሮስ ቁልቁል ሲሰቀሉ አይተናል። ብዙዎቹም በእምነታቸው ጸንተው ሲያሸንፉ ኦርቶዶክስ ጋር መሸነፍ ስለሌለ ለምን የአሸናፊ እግዚአብሔር እናት ሆይ ይላሉ። ድንግል ማርያም ልጇ ደግሞ አሸናፊ ነው። ክብርና ምስጋና ለዘላለም ለእግዚአብሔር ይድረስ። ነው ታዲያ ተዋህዶ ቤተክርስቲያን ጀልባይቱ ኢየሱስ አለባት። ደቀ መዛሙርት ሆኑ፣ ግን ምን ትሆናለች? ትታወቃለች። ማዕበል ይመጣል፣ ነፋስ ይመጣል። ከዛ እኛ ደግሞ ምን ይመስለናል? የጠፋን ይመስለናል። ስንጠፋ አይገድም፣ እንደገና ደግሞ ሌላም ይመስለናል። ጌታ የተኛ ይመስለናል። ዘእይ ነውም ነው ያንቀላፋ ይመስለናል። ዘእይ ደቀስ ነው። ተመልከቱ፣ ግን ምን ይሆናል መሰላችሁ? ያስፈራ። አዎ ያስፈራ። ደቀ መዛሙርቱ ፈሩ። አዎ ያስፈራ። ጨለማ ያስፈራ፣ ምሽት ያስፈራ፣ አውሎ ነፋስ ያስፈራ፣ ማዕበል ያስፈራ፣ ባህር ላይ በጨለማ ሜዳ ያስፈራ፣ ያስፈራል። ማዕበል ሲነሳ ወዴት ነው? ተነሱና ሄደው ቀሰቀሱ። ጮሁ ጮሁ። የኔና የእናንተ ድርሻ አምላካችንን መጥራት ብቻ ነው። እቺ ተዋህዶ ቤተክርስቲያን በቀን ውስጥ የተመደቡ መላእክት ነው የሚጠብቋል። አንተ መስሎሃል? በር ላይ ያለው ዘበኛ መስሎሃል? በየቀኑ መላእክት ይጠብቋታል። ክብርና ምስጋና ለእግዚአብሔር ይድረሳል። በቅዳሴ ሰዓት በቅዳሴ ሰዓት ይልቁንም በቅዳሴ ሰዓት ደግሞ እጥፍ ድርብ ሆኖ መላእክት እጥፍ ድርብ ሆነው ይወርዳሉ። ተመከሩ። ሚመጠን ግርም ትዛት ይበላል ይላል። ቄሱ ሊቀድስ ይቺ ቀን ምን ያህል የምታስፈራ ነው ይላል። መንፈስ ቅዱስ የሚወርድባት እቺ ቀን ምን ያህል የምታስፈራ ናት። ቅዱሳን መላእክት የሚመጡባት በትህትና ንቁ ይላል ቄሱ። ኦርቶዶክስ ተዋህዶ በጠመንጃ ኦርቶዶክስ ተዋህዶ በሰሀይል አይደለም። እልፍ አላፋት ሆኑ በቅዱሳን መላእክት የምትጠበቅ የእግዚአብሔር ቤት ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ብዙ ሰው ግን ይሄንን ይዘነጋል። ምን ያስፈራችኋል? ተመልከቱ፣ ለሚሰራው ለእግዚአብሔር መንገድ ነው የሚሻለው። ምእመናን፣ እናንተስ በሕይወታችሁ ምን ያስፈራችኋል? አንድ ቃል ልንገራችሁ። ጳውሎስ ያለው በረከቱ ይደርብን። ዕብራውያን 12 ላይ ምን ነው የምትፈሩት? እናንተ እኮ በቅዱሳኑ የተከበባችሁ ናችሁ፣ የእምነታችሁን ፈጻሚ ክርስቶስን እዩት ይላል። የተከበባችሁ ናችሁ በቅዱሳን። እንደውም ቀጥታ ቃሉን ላንብበው፣ እናንተም ከዛ ሰምታችሁ ተከትላችሁ አንብበው። ከዛ ሰባት ልጆች እፈልጋለሁ እዚህ እንዲመጡ፣ ሰባት ወጣቶች። ዕብራውያን ምዕራፍ 11 ላይ የሚነግራችሁ ቅዱስ ጳውሎስ እንዴት እግዚአብሔር ቅዱሳኑን እንዴት እንደጠበቃቸው ከሰይፍ ስለት ከሚነድ እሳት። ይገርማል እኮ የእግዚአብሔር ስራ። ከባዕድ ጭፍሮች የባዕድ ጭፍሮችን አባረሩ፣ ከሰይፍ ስለት አመለጡ እያለ የሚነግረን እንደው ምን ይላል? እስመ ይጹር እምኔትየ ጊዜ እኮ አጠረ እንጂ ልነግራችሁ ነበረ ይላል። ዳንኤል በአናብስታት አንድ ቀን ለአንድ ቀን ተጣለ፣ አንድ ጊዜ ለሰባት ቀን ተጣለ። አናብስቱ አልበሉትም። ለምን? ገብርኤል መልአክ ወረደ፣ የአናብስቱን አፍ ዘጋ። የተዋህዶ ጠባቂ ገብርኤል ነው። የአናብስቱን አፍ የዘጋ ገብርኤል ነው። የእሳቱን ኃይል ያጠፋል ገብርኤል ነው። አናንያ አዛርያን ሚሳኤልን ያዳነው ገብርኤል ነው። ገብርኤል እኮ ያንተም አባት ነው፣ ያንተ እኮ ጠባቂ ነው። ምን ያስፈራሃል? ምን ያስፈራሻል? ክብርና ምስጋና ለእግዚአብሔር ይድረሰው። አሀ የሞት ደብዳቤ የተላከባችሁ፣ የሞት ደብዳቤ የመጣባችሁ፣ ታዲያ ምን ያስፈራችኋል? የሞት ደብዳቤ የሚመጣ ምን ያስፈራሻል?
Ortodoks sudah zina, ini masalahnya.
አቤት ኦርቶዶክስ ላይ ያልተነሳ የለም እኮ ዋና ጠላቷ ዲያብሎስ ነው። ሊያጠፋት ግን ብዙ የተነሱ አንዲት እምነት ከመጀመሪያው ጀምሮ ሊያጠፋት ያልተነሱ የሉ። እነ ፈርዖንም ከዚህ ነው የሚደመሩት። እነ ቄስ አርዮስም ከዚህ ነው የሚደመሩት። እነ ቄስ ንስጥሮስም እነ ፓትርያርክ መቅዶኒዎስም ከዚህ ነው የሚደመሩት። ያፈርሷት መጡ። የውጭ ጠላት ተነሳባት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግብፅ ዘመተባት፣ መሐዲስ ዘመተባት፣ ሱዳን ዘመተባት፣ ጣሊያን ዘመተባት፣ ከውስጥም ከውጭም ተነሱባት። አመር ግራኝ ተነሳባት፣ ጆርጅ ጉዱት ተነሳችባት። ኦርቶዶክስ ተዋሕዶ በኢየሱስ ክርስቶስ የተመሰረተች በቅዱሳን መላእክት የታጠረች ማንም የማይነካት ለዘላለም የተከበረች በእግዚአብሔር ክንድ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አያችሁ እንዴት እንደተከበባችሁ? ምን ያስፈራችኋል ያለው ጳውሎስ ይሄንን ነው። እናንተንም እግዚአብሔር ይባርካችሁ፣ መላኩ ይጠብቃችሁ፣ ግቡ ወደ መቀመጫችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ምን ያስፈራችኋል? ስለዚህ በእምነታችን በምንኖርበት ዘመን ሁሉ በክርስትናችን በምንኖርበት ዘመን ሁሉ ከእግዚአብሔር ጸጋ ጋር ኑሩ እንጂ የሚያስፈራችሁ ነገር የለም። የፍርሃትን ሀሳብ ግን አምልጡት። የፍርሃትን ሀሳብ ተዉት። እንደ ሰዶም ናቁት፣ እንደ ገሞራም ተዉት። ጸጋ እግዚአብሔር ይጠራችኋል። ሁላችሁንም ጸጋ እግዚአብሔር ይጠራችኋል። ወእለሱ አስበረቶሙ ጸጋ እግዚአብሔር ወጽኡ ለመዓለም በሰዓቶሙ። የእግዚአብሔር ጸጋ የጠራቻቸው ፈጥነው ከዓለም ወጡ። እሱን ብቻ አውቁበት። ሃይማኖትና ምግባርን ያዙ። ሁለቱ የወግ ዕቃዎች ሃይማኖትና ምግባር ናቸው። በከመ ወጣ ሎጥም ሰዶም፣ ሎጥ ከሰዶም እንደወጣ፣ ወከመ ገብረ ኤልሳዶም ኤልሳዶም ያደረገው፣ እናንተም ጸጋ እግዚአብሔር ትጠራችኋለች። ከጫፉቱ ከአሽሹቱ ከዝሙቱቱ ከርኩሰቱቱ ከጣዖቱቱ ከሰጠንቱ ከዓለማዊ ርኩሰቱቱ ከዘር አስተሳሰቡቱ የእግዚአብሔር ጸጋ ከፍ ያደርጋችኋል። አሁንም ከፍ ያደርጋችሁ እግዚአብሔር። እናንተ የተዋሕዶ ልጆች ምን ያስፈራችኋል? አንዳንዴ ኑሮ አያስፈራም? አያስፈራም ኑሮ? ይሄ ማዕበሉ ነፋሱ አንስታ እሱም ያስፈራል። ኑሮስ ሲወደድ ህይወት ሲመር ምን ያስፈራችኋል? የዛ ጌታ ልጅ የእግዚአብሔር ልጆች ምን ያስፈራችኋል? ሁለቱን አሳ አምስቱን እንጀራ የባረከ እግዚአብሔር ቤታችሁ ይግባላችሁ። ምን ያስፈራሻል? የተዋሕዶ ልጅ ምን ያስፈራሃል? አንተ የኦርቶዶክስ ልጅ አለቀ ወይኑ? ቤታችሁ ባዶ ሆነ? እንደዛ ሴት ምንም የለኝም በቤት እንዳለችው ሆነ? እንግዲያው የድንግልም ልጅ አለላችኋል። ልጅ ወዳጅ ወይን ጠጅ አልቆባቸዋል እንዳለች የእናንተን ቤት ተመልከታ። ቤታችሁ ምን ይሆንላችሁ? ምን ያስፈራችኋል? የተዋሕዶ ልጆች ቅድም እንዳየነው ጠላት ቢነሳ፣ አረማውያን ቢነሱ፣ በውስጥ በውጭ ፈተና ቢሆን ቤተክርስቲያን እኮ እኔና እናንተ ነው ሆነን እንጂ የሚጠብቃት እኮ እግዚአብሔር ነው። ስለዚህ ምን ያስፈራችኋል? ለዚህ አላቸው፣ አትፍሩ፣ ለምንም ነገር አትፍሩ። እግዚአብሔር ድንቅ አምላክ ነው። በመጀመሪያዊ ክፍል ትምህርታችን አዎ ሞት ይመጣል፣ ሞት አለ። ክርስቲያን ግን ሁሌ የሚያስበው ትንሣኤን ነው። ከሞት በኋላ ሕይወት አለ ነው የሚለው። ክብርና ምስጋና ለእግዚአብሔር ይድረሰው። የግሪክ ሰዎች በነ ሶቅራጥስ ፍልስፍና፣ በነ ፕሎቶ ፍልስፍና፣ በነ ኤርስቶትል ፍልስፍና የተማሩ ነበሩ። የኛ ፍልስፍና ግን ይበልጣል። ወሆረ በፍርፋዴ ውስጥ ተፈልስፎ አምላካዊት ይላል። አምላካዊት ፍልስፍና ደግሞ አለች። የግሪክ ሰዎች ከሞት በቀር ሌላ ነገር አልታያቸውም። ከሞት በኋላ ሌላ ህይወት አልታያቸውም። ኢየሱስ ክርስቶስ መጣ። ህይወት ዘር ህይወት ደረት ቀረሳ ላዛርም የረትነሳ ለተያ ረሱ ተነስ ተነሽ ሲላቸው ያንን የመበለቲቱን ልጅ መራይን ከተማ ለከ እብለከ ወደዛ ተንስ ሲለው የሞተው ሰው ብድግ ቀረ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ሞት አያስፈራም። ለምን? ትንሣኤን ነው የምናያት እኛ። አቤል ሞተ ብለው ሲፈሩ የነበሩ የአቤል ደም ያጥምቀን ያስምጣል እያሉ ሲሙሉ የነበሩትን ሄኖክን አመጣና ወይ ተረክበ ለሞት አለ። ሄኖክ ለሞት አልተገኘም አለ። የሄኖክ ልጆች
ለጠፋት አትገኙ። የሄኖክ ልጆች ለሞት አትገኙ። የሄኖክ ልጆች ለሲኦል አትገኙ። የሄኖክ ልጆች ለዲያብሎስ አትገኙ። እናንተ የምትገኙት ለሙሽራው ለኢየሱስ ክርስቶስ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር አለ እግዚአብሔር አለ እግዚአብሔር ሰውሮታልና ለሞት አትገኙ። ሄኖክ እግዚአብሔር ይሰውራችኋልና ለሞት አትገኙ። ምን ያስፈራችኋል? ታዲያ ግሪክ ሰዎች መጡ። ኢየሱስን ምናየ መጣልን እያሉ ከአቴና ወደ ኢየሩሳሌም መጡ። ወደ እስራኤል ምን ሰምተው ከሞት ያነሳል ብለው ከሞት ያነሳል መጡ። የታል ኢየሱስ? ልናየው እንወዳለናል። ከሞት በኋላ ህይወት የሚሰጥ መሆኑን አውቀው ኦርቶዶክስ ተዋህዶ ቤተክርስቲያን ልንገራቸው፣ ስንሞት እንኳ ቀብራችን ራስጌያችን ወዴት ነው? ራስ ወዴት ነው? ራስ ወዴት ነው? ታረደ ሰልጣን ምን ሲል መስለኛ ቀብር ላይ ራስ ወደ ምዕራብ ወይስ ወደ ምስራቅ? ሁሉም የኦርቶዶክስ ተዋህዶ የሚቀበረው ራስ ወደ ምዕራብ። ለምን? ለምን? ክርስቶስ ሲመጣ ልክ ወደ ፀሐይ መውጫ አይደለ? ፊታችን በቅዳሴ ላይ ለተነበሩ ተስዑ የተቀመጣችሁ ተነሱ፣ ውስተ ጽባሕ ንጽሑ፣ ወደ ምስራቅ ተመልከቱ። ምስራቅ የፀሐይ መውጫ፣ ምስራቅ መብርሃን፣ ምስራቅ እጾት የታተመች የተዘጋች የተቆለፈች በር፣ የመቅደሱ በር ድንግል ማርያም። ወደ ምስራቅ ተመልከቱ። ኢየሱስ ከምስራቅ እነሆ ፀሐይ እንደምትወጣ ከድንግል ማርያም ተወለደ። ወደ ምስራቅ ተመልከቱ። ምጽአትን አስቡ። ፀሐይ ከምስራቅ ብርንጭ ብላ እስከ ምዕራብ እንደምትታይ አመጣጡ እንዲህ ነውና ወደ ምስራቅ እዩ። ትንሣኤ ዘጉባኤ ላይ የኦርቶዶክስ ልጆች፣ የተዋህዶ ልጆች፣ ሞት የማይዛቸው፣ መቃብር የማይዛቸው፣ ሙስና መቃብር የማያበሰብሰው እኛ ሁላችን በክብር እልል ብለን ነው የምንቀበለው ኢየሱስ ክርስቶስን። ስሙ ለዛሬም የተመሰገነ ይሁን። ምን ያስፈራኛል? ምን ያስፈራችኋል? ሞት ምን ያስፈራችኋል? አያስፈራችሁ። እንግዲህ እንዲህ ነው ኦርቶዶክስ ተዋህዶ ቤተክርስቲያን የተመሰረተችው በእግዚአብሔር ነው። የጸናችው በእግዚአብሔር ነው። የምትኖረው በእግዚአብሔር ነው። ልጆቿ፣ እናንተ ደግሞ ከዋክብት ጌጦቿ ጸንታችሁ ኑሩላት። ምን ያስፈራኛል? ምን ያስፈራችኋል? ኑሮ ክርስቶስ አለ። ኃጢአት በአንድ ቀን በደል የሚደምስ ሰው እንደ ኃጢአት ከሆነማ የለም። በቸርነቱ ነው ኃጢአቱ የሚያሰራው ሰው አለ። ምነው አቡነ ዘበሰማያት መርገም እኮ ነው፣ ወደ መምህረ ንስሐ መቅረብ እኮ ነው። ኃጢአታችሁን ፍቀዋለሁ፣ ደመስሰዋለሁ፣ ማልቀስ ብቻ እኮ ነው። ያ ጴጥሮስ እንደጠየቀ ሙሴም ጠየቀ እኮ እግዚአብሔር ሆይ ትበላለህ? ትበላለህ። ትጠጣለህ? ትጠጣለህ። ምን ትበልህ ወምን ትሰት? ምንድ ምትበላው ምንድ ምትጠጣው አለ ሙሴ። እግዚአብሔርም መለሰ ሙሴ አለው አጥራመኝስ መብለ ውእቱ ኃጢአተኞች ንስሐ ሲገቡ የኔ ምግብ እሱ ነው። ዋመ የግድር ስቴ ውእቱ ሲያለቅስ ስታለቅስ የኔ መጠጥ እሱ ነው። ሁሉንም እመራቸዋለሁ፣ መንግስተ ሰማያት አገባቸዋለሁ። ኦርቶዶክስ መንግስተ ሰማያት የሚገባ ትውልድ ለዘላለም ለዓለም በረከት የሆነ ትውልድ ምንም ነገር የማያስፈራው በኢየሱስ ክርስቶስ ላይ የተመሰረተ በድንግል ምልጃ ላይ የጸና ትውልድ ነው። አሜን።